ያው ሪል ነምበርስ ያው ከዚህ በፊት ራሽናል ነምበር እና ኢራሽናል ነምበር አይተናል ተርሚኔት የሚያደርጉና ሪፒት የሚያደርጉት ምን እንደሆኑ ራሽናል ነምበር እንደሆኑ እና ተርሚኔትም ሪፒትም የማያደርጉ ደግሞ ኢራሽናል ነምበር እንደሆኑ አይተናል ለምሳሌ ተርሚኔትም ሪፒትም የማያደርግ ኤግዛምፕል እዚህ ጋር አለ እንደዚህ አይነቶቹ ኢራሽናል ነምበር እንደሚባሉ አይተናል it can be shown that every decimal number be rational ወይም irrational መሆኑን ማሳየት እንደምንችል በነምበር ላይንም እንደዛ ማሳየት እንደምንችል አይተናል አሁን የምናወራው ስለ ሪል ነምበርስ ነው ሪል ነምበርስ ምንድነው የሚለው a number is called a real number if and only if it is either a rational or irrational number real number የሚባለው rational ከሆነ የሆነ ቁጥር rational ወይም irrational ከሆነ real number ማለት እንችላለን ያው ሁለቱንም ይይዛል ማለት ነው rationalንም irrationalንም the set of real numbers denoted by r can be described as the union of the set of rational and irrational numbers ያው real number እንደዚህ ነው የሚገለጸው በሲምቦል r ነው እና የራሽናልም የኢራሽናል ነምበር ዩኒየን ነው የሁለቱም ድብልቅ ነው ወይም የሁለቱም ህብረት ነው ስለዚህ real number ምን ተብሎ ይጻፋል x such that x is a rational number or an irrational number ስለዚህ የሪል ነምበር አጻጻፍ ወይም ዲፊኒሽን የሆነ x ቁጥር ቢኖር x rational ሊሆን ይችላል ወይ irrational ሊሆን ይችላል እና the set of real numbers and its subset ይላል are shown in adjacent diagram እዚህ ጋር ዲያግራሙ ላይ እንደምታዩት rational number አለ እዚህ irrational number አለ ሁለቱንም አንድ ላይ ያዘ ደግሞ real number አለ real number ሁለቱንም አጠቃሎ ይዛል rational እና irrational እንደዚህ ሲከፋፈሉ ያው የተለያዩ አይነቶች real number rational number ውስጥ ደግሞ integer አለ ከኢንቲጀር በታች ሆል ነምበር ከሆል ነምበር በታች ቁጥሮች አሉ እና rational number እንደዚህ ሁለቱም አጠቃሎ ሚዝ ደግሞ real number ይባላል ስለዚህ እና ያው real number since all real numbers are located on the number line ሁሉም real numberዎች number line ላይ located ማድረግ እንችላለን ያ ማለት number line 0 1 እያለን ስንጽፍ -1 -2 ሁሉም ቁጥሮች number line ላይ አሉ አይደል number line ሁሉንም ቁጥሮች ይይዛል አሁን 0 እና 1 ስንል በ0 እና በ1 ማለት ደግሞ ብዙ ቁጥሮች አሉ ተቆጥሮ የማያልቁ እነዛ ሁሉ የት ነው number line ላይ አሉ እና number line ላይ በማየት ኮምፔር ማድረግ እንችላለን ቁጥሮችን እና የቁጥሮችን ቅደም ተከተል ኦርደር ማስያዝ እንችላለን ኦርደራቸውን በቅደም ተከተል ከትንሽ ወደ ትልቅ ወይ ከትልቅ ወደ ትንሽ ማስቀመጥ እንችላለን ለምሳሌ -3 0 ነው radical 2 2 እንደሆነ እነዚህ ኮምፔር ማድረግ እንችላለን number line ተጠቅመን እና ኤግዛምፕል 1 ላይ arrange the following numbers in ascending order በincreasing order ወይም ከትንሽ ወደ ትልቅ ascending ማለት ከትንሽ ወደ ትልቅ ማለት ነው አስቀምጡ ይላል እና እነዚህን ሶስት ቁጥሮች ነው እነዚህን ሶስት ቁጥሮች በካልኩሌተር ስናያቸው 5 እና 6 በካልኩሌተር ስታካፍሉ 0.833 እያለ ይሰጣል ራዲካል 3 ለ2 ስታካፍሉ ደግሞ እንደዚህ አይነት ቁጥር ይሰጣችኋል ስለዚህ ከትንሽ ወደ ትልቅ ስታስቀምጡ ትንሹ ማን ነው ይሄ ነው ቀጥሎ ይሄ ነው ቀጥሎ ይሄ ነው ሶስቱም የሚሆኑት እና ስለዚህ 0.8 ሌዛ 0.833 ሌዛ ይሄ ስለዚህ ከትንሽ ወደ ትልቅ ስናስቀምጥ 0.8 አለ 5/6 አለ ራዲካል 3/2 አለ however there are algebraic methods of comparing and ordering real numbers ይሄውን በካልኩሌተር ነው ያየነው በካልኩሌተር ውስጥ ተከተል ነው ካልኩሌተር ባናገኝስ ወይም እጃችን ላይ ከሌለ ሌላ ሜተድ አለ algebraic method የሚባል compare እና order ለማድረግ here are two important properties of order ሁለት ወሳኝ ባህሪያት ወይም ሁለት ወሳኝ ነገሮች አሉ እዚህ ጋር እሺ እዚህ ጋር trichotomy property እና transitive property of order የሚባላል trichotomy property ምንድነው የሚለው for any two real numbers a and b ሁለት real numberዎች a እና b ካሉ one and only one of the following is true አንዱ ብቻ ነው ከነዚህ ትክክል የሚሆነው a እና b ሁለት ቁጥሮች ካሉ ሁለቱ ቁጥሮች ወይ a ከb ያንሳል ወይ a ከb ጋር እኩል ይሆናል ወይንም a ከb ይበልጣል ከነዚህ ሶስቱ አይወጣ ይሄ ፕሮፐርቲ ነው የሚኖረው ሁለት ቁጥሮች ለሁለት ቁጥሮች
ወይ አንዱ ከአንዱ ይበልጣል ወይ አንዱ ከሁለቱ ጋር ከአንዱ ጋር እኩል ይሆናል ሌላ ባህሪ የለውም ይሄ ትራይኮቶሚ ፕሮፐርቲ ይባላል ትራንዚቲቭ ፕሮፐርቲ ኦፍ ኦርደር ላይ ደግሞ ሶስት ቁጥሮች a b እና c ሶስት ሪል ነምበሮች ቢኖሩ a ከb ካነሰ b ከc ካነሰ a ከc ያንሳል ይሄን እናቀው ነው እና ሶስተኛው ፕሮፐርቲ እሺ ኦርደር ለማድረግ እንዴት ሌላ ደግሞ for any two non negative real numbers ሁለቱም non negative ሆኑ real numbers a እና b ቢኖሩ non negative ማለት ኔጌቲቭ ያልሆኑ ቢኖሩ a ስኩዌር ከb ስኩዌር ካነሰ a ከb ያንሳል ማለት ነው እዚህ ጋር መያዝ ያለባችሁ a እና b ኔጌቲቭ ቁጥሮች አይደሉም non negative ናቸው a ስኩዌር ከb ስኩዌር ካነሰ a ከb ያንሳል ለምሳሌ የቅድሙ ላይ 5/6 እና ራዲካል 3/2 ለማነጻጸር ከፈለግን ራዲካል ውስጥ ይያለ ማነጻጸር ይከብደናል ስለዚህ ምን እናደርጋለን ለሱ ሲባል ስኬር እናደርጋለን ያን ስኬር ስናደርግ ደግሞ ይሄኛውንም በተመሳሳይ ስኬር ማድረግ አለብን ስለዚህ ራዲካል 3/2 ስኬር ስናደርግ ራዲካል 3 ስኬር ኦቨር 2 ስኬር ነው የሚሆነው ራዲካል 3 ስኬር ስኬሩ ራዲካሉን ሲያጠፋ 3/2 ስኬር 4 3/4 ይሆናል ያኛውን ስኬር ስናደርግ ይሄንንም ስኬር ማድረግ አለብን እኩል ነገር ነው መስራት ያለብን 5/6 ስኬር ስናደርግ 5 ስኬር 25 ነው 6 ስኬር 36 ስኬር ስናደርግ ይሄኛው 25/36 መጣ ይሄኛው 3/4 መጣ ነገር ግን አሁንም ለማነጻጸር 25/36ን ከ3/4 ጋር ለማነጻጸር ቤዛቸው ተመሳሳይ መሆን አለበት ቤዛቸው እኩል እንዲሆን ይሄኛው የ36 እና የ4ን ኤልሲኤም ስንወስድ ስንት ይሆናል 9 ይሆናል ስለዚህ ይሄንን በ9 ስናባዛ ይሄንን በ9 አባዛን ከላይም በ9 እናባዛለን 9/9 ያው በአንድ አባዛ ማለት ነው ለውጥ የለው ነገር ግን ምን ያደርግልናል ቤዙን ያመሳስልልናል 3 ጊዜ 9 ስንት ነው 27 ኦቨር 4 ጊዜ 9 ስንት ነው 36 3/4 ማለት 27/36 ነው 27/36 እና 25/36 እናነጻጽር ማን ይበልጣል ቤዛቸው ተመሳሳይ ሆኖ ከ25 እና ከ27 ማን ይበልጣል 27 ይበልጣል ስለዚህ 27/36 የመጣልን ማን ነው ይሄኛው ነው ስለዚህ ማን ይበልጣል ይሄኛው እንደሚበልጥ እና ማውራት እንችላለን ይሄንን ሮል ተጠቅመን እና ኤክሰርሳይዝ 1.4 ላይ የሚለው compare a and b ነው የሚለው አነጻጽሩ a እና b አነጻጽሩ ነው የሚለው እንዴት ማነጻጸር እንችላለን እሺ ይሄ ማለት b ላይ ያለው መጀመሪያ repeating decimal ወይም repeating rational numberን በፍራክሽን ፎርም እንጻፍ ወደ ፍራክሽን እንዴት እንደምንቀይር እናውቃለን ፎርሙላው ምንድነው decimal equal to d equal to d time 10 to the power of k plus p minus 10 to the power of k over 10 to the power of k plus p minus 10 to the power of k ያው ይሄን ያየነው ነው ባለፈው ቪዲዮ ላይ ያየነው ነው እዛ ላይ ማየት ትችላላችሁ ሪፒቲንግ ዴሲማልን እንዴት መቀየር እንደምንችል እና እዚህ ጋር k እና p ምንድናቸው k non repeating decimal ሲሆን p ደግሞ ሪፒት የሚያደርገው ዴሲማል ነው የሚደጋገም ስለዚህ እዚህ ጋር ሪፒት የሚያደርግ ብቻ ነው ያለው 0.666 እያለ የሚቀጥል ስለዚህ ይሄን ስንቀይር ዴሲማሉ 0.6 ባር ሲባዛ 10 to the power of k k ምንድነው non repeating ነው ብለናል non repeating አለ እንደዚህ ጋር ማይደጋገም የለም k ስለዚህ 0 ይሆናል እዚህ ጋር p ደግሞ የሚደጋገመው ማን ነው 6 ነው አንድ ዲጂት ስለዚህ 10 to the power of k plus p ስንት ይሆናል አንድ ይሆናል ሲቀነስ 10 to the power of k k ስንት ነው 0 የማይደጋገመው ዲጂት የለም ኦቨር 10 to the power of 1 minus 10 to the power of 0 ይሆናል እና ይሄ 0.66 ባር ነው ሲባዛ ይሄ 10 ለየብቻ ይባዛል ማለት ነው 0.6 ባር ሲባዛ 10 ማለት 6.66 እያለ ይቀጥላል ወይም 6.6 ባር ሲቀነስ 10 to the power of 0 ማለት አንድ ነው አንድ ጊዜ 0.6 ባር 0.6 ባር ኦቨር እዚህ ጋር 10 to the power of 1 minus 10 to the power of 0 10 to the power of 1 10 ነው 10 to the power of 1 ነው 10 ሲቀነስ 9 ይሆናል ስለዚህ 6.6 ባር ማለት 6 ትደጋገማለች እዚህም 6 ትደጋገማለች
ስለዚህ የሚደጋገመውን ሲያጠፋ 6 ሲቀነስ 0 ስንት ይሆናል 6 ይመጣል ኦቨር 9 6 ኦቨር 9 ደግሞ ስንት ይሆናል በ3 2 ኦቨር 3 ይሆናል ይሄንን ስንሰራው ስለዚህ ይሄ b 2 ኦቨር 3 ነው ስለዚህ ያው የምናወዳድረው 2 ኦቨር 3 እና ራዲካል 6 ኦቨር 4 ነው ሁለቱን ለማወዳደር ይሄ ራዲካል ውስጥ ስላለ ምን ማድረግ አለብን ሁለቱንም ስኬር ማድረግ አለብን ይሄንንም ስኬር ስናደርግ ራዲካል 6 ኦቨር 4 ስኬር ሲሆን ራዲካል 6 ስኬር ኦቨር 4 ስኬር ራዲካል 6 ስኬር ስኬሩ ራዲካሉን ሲያጠፋ 6 ኦቨር 4 ስኬር 16 ይሄ 6 ኦቨር 16 ይሆናል ይሄን ደግሞ ስኬር ስናደርገው 2 ስኬር 4 ነው 3 ስኬር 9 4 ኦቨር 9 ይሆናል ይሄ 4 ኦቨር 9 ይሄ 6 ኦቨር 16 ማለት በ2 3 በ2 8 3 ኦቨር 8 ማለት ነው 3 ኦቨር 8ን ከ4 ኦቨር 9 ጋር ለማወዳደር ምን ያስፈልጋል ቤዛቸውን ተመሳሳይ ማድረግ ያስፈልጋል ቤዛቸውን ተመሳሳይ ለማድረግ ደግሞ 3 ኦቨር 8ን ከ4 ኦቨር 9 ጋር ለማመሳሰል ቤዛቸውን ተመሳሳይ ለማድረግ ኤልሲኤማቸውን እንወስዳለን ኤልሲኤማቸው የሁለቱንም ብሴት ስለዚህ 72 ነው ስለዚህ ቤዛቸው 72 እንዲሆን ይሄ በስንት መባዛት አለበት 8 በ9 እናባዛለን 8ን በ9 ይሄን በ9 ካባዛን የላይኛውንም በ9 እናባዛለን እንደገና ይሄንን ቤዙ ስንት እንዲሆን ነው ተመሳሳይ እንዲሆን ነው 72 እንዲሆን ስለዚህ 9ን በ8 እናባዛለን የላይኛውንም በ8 እናባዛለን አሁን ቤዛቸው ተመሳሰላ ይሄ 8 ጊዜ 9 ይሄም 9 ጊዜ 8 72 ሆነ ከላይ ያለውን እናያለን ስለዚህ ይሄ 4 ጊዜ 8 ስንት ነው 32 ይሄኛው 32 ኦቨር 72 ሲሆን ይሄኛው ደግሞ 3 ጊዜ 9 27 ኦቨር 72 ነው ቤዛቸው 72 ነው ነገር ግን ከ27 እና ከ32 ማን ይበልጣል 32 ይበልጣል 32 ኦቨር 72 የሆነው ደግሞ ማን ነው ይሄኛው ነው b 0.6 ፕራይም ነው ስለዚህ ማን ይበልጣል b ግሬተር ዛን a እንላለን ወይም a ሌዛ b ብለን መመለስ እንችላለን ያው b ላይ ያለው ምንም አይተም ምን መልሰው ነው ከ0.432 እና 437 እቱ ይበልጣል 7 ነው የሚበልጣው ያው b ነው የሚበልጣው c ላይ ስናይ ኔጌቲቭ ሲሆን በኔጌቲቭ ትልቁ ቁጥር ትንሽ ነው ለምሳሌ ከኔጌቲቭ 100 እና ከኔጌቲቭ 5 ማን ይበልጣል ካልን ማን ነው የሚበልጣው ኔጌቲቭ 5 ነው የሚበልጣው ኔጌቲቭ 100 ማለት በጣም ትንሽ ቁጥር ማለት ነው ስለዚህ አሁን ከ1 to 8 እና 1 to 3 በማግኒቲዩድ የሚበልጣው ማን ነው በሳይዝ የሚበልጣው 1 to 8 ነው ነገር ግን ኔጌቲቭ ሲሆን ትልቁ ቁጥር ትንሽ ስለሆነ ማን ነው የሚበልጣው b ነው የሚበልጣው በዚህ ኔጌቲቭ 0.123 ሁለተኛው ላይ ምንድነው የሚለው ስቴት ዌዘር ከኤስ ከኤ ያሉት is closed under each of the following operation closed ናቸው ወይ addition ላይ subtraction multiplication division ለምሳሌ ናቹራል ነምበር አለ ናቹራል ነምበር addition ላይ closed ነው ወይ የምንለው ናቹራል ነምበር ከናቹራል ጋር ተደምሮ ናቹራልን የሚሰጥ ከሆነ ከዛው የማይወጣ ከሆነ closed ነው እንላለን ስለዚህ ናቹራልን ከናቹራል ጋር ሲደምሩ ስታባዙም ናቹራል ነው የሚሰጠው ሌላ አይሰጥም ነገር ግን ስትቀንሱ ናቹራል ነምበር ማለት ከአንድ የሚጀምር ነው ለምሳሌ ከ3 ላይ 5ን ቀንሱ ስንት ይሰጣል ኔጌቲቭ 2 የሰጠው ሪዛልት ይሄ ናቹራል ነው ኔጌቲቭ 2 አይደለም ስለዚህ not closed under subtraction ናቹራል ነምበር not closed under subtraction division ደግሞ አካፍሉ ለምሳሌ 2ን ለ4 ብታካፍሉ ሁለቱም ናቹራል ነምበር ናቸው 2 ለ4 ሲካፈል ግን 0.5 ነው የሚሰጠው 0 ናቹራል ነው እንዴ አይደለም ናቹራል ከአንድ ነው የሚጀምር ስለዚህ ናቹራል ነምበር ክሎዝድ የሚሆነው በአዲሽን እና በመልቲፕሊኬሽን ነው ኢንቲጀር ደግሞ ክሎዝድ የሚሆነው በአዲሽን ክሎዝድ ይሆናል በሰብትራክሽንም በመልቲፕሊኬሽንም ኢንቲጀርን ከኢንቲጀር ጋር ሲደምሩ ስታባዙት ስትቀንሱት ምን ይሰጣል መልሶ ኢንቲጀርን ይሰጣቸዋል ኢንቲጀርን በኢንቲጀር ስታካፍሉ ግን ኢንቲጀርንም ይሰጣቸዋል ግን ከኢንቲጀር ውጪም የሆነ ይሰጣል ክሎዝድ አይደለም ዲቪዥን ላይ እና ራሽናል ነምበርን ስታዩ ደግሞ ራሽናል ነምበር በሁሉም ክሎዝድ ነው ብቻ ዲኖሚናተሩ 0 ይሆን
a over b ሆኖ b 0 excluding 0 ምንድነው በሁሉም ክሎዝድ ነው ማለት ራሽናል ከራሱ ጋር ሲደምሩ ራሽናል ነው የሚሰጠው ስቀንሱም ይሄው መልቲፕሊኬሽንም ዲቪዥንም በሁሉም ራሽናል ነምበርን ነው የሚሰጠው the set of irrational number ደግሞ በሁሉም ክሎዝድ አይደለም irrationalን ከirrational ጋር ሲደምሩ ራሽናልን ታገኙ ትችላላችሁ ስቀንሱ ስታባዙ ስታካፍሉ ራሽናልን ታገኙ ትችላላችሁ irrationalንም ታገኛላችሁ ስለዚህ ከራሱ ውጪ ከሰጠ ክሎዝድ አይደለም የምንለው ወይም እዛ ውስጥ አይደለም የምንለው ሲደመር ሲቀነስ ሲባዛው ሲካፈል ከራሱ ውጪ የሆነ የሚሰጥ ከሆነ irrational ተደምሮ rationalን ከሰጠ ክሎዝድ አይደለም real number the set of real number ደግሞ ክሎዝድ ነው በአራቱም በዚህ ጊዜ excluding division by 0 በ0 ማካፈልን ስናወጣ ማለት ወይ ለ0 ካላካፈልን ያ ማለት a over b ብለን b different from 0 ለምን over 0 ካለን undefined ስለሚያደርግ real numberን ከreal number ጋር ሲደምሩ ስቀንሱ ስታባዙ ስታካፍሉት የሚሰጠው መልሶ real numberንም ነው የሚሰጠው ስለዚህ real number በአራቱም ኦፕሬሽኖች ክሎዝድ ነው ናቹራል ነምበር ክሎዝድ የሚሆነው በአዲሽን እና በመልቲፕሊኬሽን ብቻ ነው ኢንቲጀር ደግሞ በአዲሽን በሰብትራክሽን እና በመልቲፕሊኬሽን ራሽናል ነምበር ደግሞ በአራቱም ክሎዝድ ነው ኢራሽናል ነምበር ደግሞ በአራቱም ክሎዝድ አይደለም እና ሪል ነምበር በአራቱም ክሎዝድ ነው